የውይይቱ ተሳታፊዎች ወጣቶች በመልካም ስብዕና ታንጸው ምክንያታዊነትን መነሻ በማድረግ በሀገሪቱ በሚካሄዱ የልማት ስራዎች ላይ በንቃት በመሳተፍ ለላቀ ስኬት መስራት ይገባቸዋል ይላሉ። ወጣቱ ምን አይነት ጥያቄ ነው ያለው የሚለው ነገር ጠጋ ብሎ መስማት ማዳመጥ ይጠይቃል ማለት ነው። ወጣቶች የኢኮኖሚ ጥያቄ አላቸው፣ የፖለቲካ ጥያቄ አላቸው፣ የተሳትፎ ጥያቄ አላቸው። በየመድረኩ የሚያነሷቸው እሾዎች አሉ ማለት ነው። ስለዚህ እነዚህን እሾዎች ይዘን በአግባቡ ከሚመለከታቸው ጋር ፕሮግራም ይዘን መፍታት ይኖርብናል ማለት ነው። ከኮቪድ-19 ጋር ተያይዞ ግንዛቤ ከመፍጠር አንጻር ቡራቡሬ ነው። አንዳንድ አካባቢ በቂ ግንዛቤም እያለው ተግባራዊ የማድረግ ችግር ይታያል። አንዳንድ አካባቢ ደግሞ የግንዛቤ እጥረቶችም ይታያሉ። የመዘናጋቱ በጣም የተለያየ አይን ቨርዥን ያለው ነው ማለት ነው። ማህበረሰባችን ላይ ስናይ በበጎ አድራጎት ተግባራት ላይ ከፍተኛ ቁጥር ያላቸው የክልላችን ወጣቶች በርካታ በገንዘብ ሊተካ የማይችል በርካታ በጎ ተግባራትን ሲፈጽሙ ነበር። ያው ኮሮና ከመከሰቱ በፊትም ከዛ በኋላም በርካታ በጣም የሚያስመሰግኑ ተግባራት ተፈጽመዋል። በደቡብ ክልል ሴቶች ሕፃናትና ወጣቶች ጉዳይ ቢሮ የወጣቶች ዘርፍ ኃላፊ አቶ ሙስጠፋ ኢሳ በበኩላቸው ወጣቶች ምክንያታዊ በመሆን በሀገሪቱ በሚካሄዱ የልማት ስራዎች ላይ ቀጥተኛ ተሳታፊና ተጠቃሚ እንዲሆኑ በትኩረት መስራት ይገባል ብለዋል። እንደ አቶ ሙስጠፋ ገለጻ ወጣቶች ሰላምን በማረጋገጥ ረገድ ያላቸው ሚና ከፍተኛ እንደነበር ጠቁመው ሀገርን በመገንባት ሂደት የበኩላቸውን ድርሻ ማበርከት ይጠበቅባቸዋልም ብለዋል። እንደምናውቀው ወጣቱ አንዳንድ ቦታ ላይ አጥፊ ባልሆነበት መንገድ ተጠያቂ የሚሆንበት ስፔሻሊ ኔጌቲቭ ኢነርጂው በጣም የጎላ ነው። ሶ የዛሬው መድረክ በዋናነት ወጣቶች አዎንታዊ አስተዋጽኦ ማበርከት እንደሚችሉ ለማስገንዘብ የተደረገበት ነው እና ይሄ በተጨባጭ መሬትም ላይ በተለይ ሰላም በማረጋገጥ ረገድ ላይ የተሰሩ ስራዎች አሉ። ምክንያታዊ በሆነ መንገድ ጥያቄዎችን ዲሞክራሲያዊ በሆነ መንገድ፣ ሰላማዊ በሆነ መንገድ ህግንና ስርዓትን ተከትሎ የትኛውም አይነት ጥያቄ የተሳትፎ ሊሆን ይችላል፣ የተጠቃሚነት ጉዳይ ሊሆን ይችላል፣ በማህበራዊ መንገድ የኢኮኖሚ ተጠቃሚነት፣ የፖለቲካ ተሳትፎ ጉዳዮችን ሊያነሱ ይችላሉ። እነኚህ ጥያቄዎች ምክንያታዊ በሆነ መልኩ፣ ሰላማዊ በሆነ መልኩ ማቅረብ እንዳለባቸው ኃላፊነት የመስጠት ስራ ነው የተሰራው። በውይይት መድረኩ ላይ የተገኙት የደቡብ ክልል ጤና ቢሮ ኃላፊ አቶ አቅናው ካውዛ ህብረተሰቡ የኮሮና ቫይረስ እያስከተለ ያለውን ጉዳት አስመልክቶ እያሳየ ባለው መዘናጋት በአሁኑ ጊዜ በሰው ሰራሽ የመተንፈሻ መሳሪያዎች እገዛ የሚተነፍሱ ሰዎች ቁጥር እየጨመረ መጥቷል። ኦክሲጅን ማግኘት ብርቅ የሆነው ሰው አዲስ አበባ ውስጥ እየበዛ ነው። ኦክሲጅን በመሰረቱ ያንን ያክል ውስብስብ ቴራፒ አይደለም። በቀላሉ ኦክሲጅንን መተንፈስ ለሚያስቸግር ሰው ኦክሲጅንን ሳፕላይ ማድረግ ነው። ይሄንን አጥተው የሚሞቱ ሰዎች ዌይቲንግ ላይ ያሉ ሰዎች ብዙ ናቸው። ይሄ ሁኔታ በእርግጠኝነት ነው የምነግራችሁ ከጥቂት ጊዜ በኋላ የደቡብ ችግር ይሆናል። አንድ ሰው በቀን ትልቅ የኦክሲጅን ሲሊንደር 3 ኮንሱም ያደርጋል። ፈጣሪ ኦክሲጅንን ነጻል ስለሰጠ በጣም ቀላል ነገር ይመስላል። ኦክሲጅንን ግን ሲናጣ ያንን ያክል ውስብስብ ነው። ለሰከንድ ናቹራል ኦክሲጅን ሰው መተንፈስ ሲያቅተው ሞት ሩቅ አይደለም። መካኒካል ቬንትሌተርማ ተውት አታስቡት። ኦክሲጅኗን እንኳን በወጉ ባገኘን ነው እያልን ያለን። ስለዚህ ነገርየው መቀየሩ የማይቀር ጠጣር ሁኔታ ስለሆነ ይህንን መቀበል ያስፈልጋል የምለው ላይ ብዙ ሳይንሳዊ ጀስቲፊኬሽን አያስፈልግም። ያው መከራ መምከሩ አይቀርም ነው የእኛ ስጋት። እንደው አስተምረን በአስተምሮ የሚመለስ ህዝብ ብናገኝ ጥሩ ነው። ነገር ግን ከመከራ ለመማር የተዘጋጀን ህዝብ ደግሞ በጣም አሳዛኝ ነው። ወጣቱም ሆነ ሌሎች የህብረተሰብ ክፍሎች ወረርሽኙ የከፋ ጉዳት እንዳያስከትል አስቀድሞ በመከላከል ላይ ማተኮር አማራጭ የሌለው መፍትሄ መሆኑንም አስረድተዋል። እንደ አቶ አቅናው ገለጻ የበሽታው ስርጭት መስፋፋቱን ተከትሎ በጽኑ የህሙማን ክፍል ህክምና የሚደረግላቸውን ሰዎች ለማከም የመተንፈሻ መሳሪያዎችን በሚፈለገው ልክ ማግኘት ፈታኝ መሆኑንም ጠቁመዋል። ወጣቶች በበሽታው ዙሪያ ያላቸውን ግንዛቤ በማዳበር የመከላከሉን ስራ ከራሳቸው በመጀመር አርአያ ሊሆኑ እንደሚገባም የክልሉ ጤና ቢሮ
ቢሮ ኃላፊ አቶ አቅናው ካውዛ ሳስበዋል። የደቡብ ክልል ሴቶች ህፃናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ አስተር ከፍታው በመከከር መድረኩ ላይ ባስተላለፉት መልእክት በክረምትና በበጋ ወራት በሚካሄዱ የወጣቶች በጎ ፍቃድ አገልግሎት ስራዎች የተከናወኑ ተግባራት ሲኬታማ መሆናቸውን አስረድተዋል። የተጀመሩ የበጎ ፍቃድ አገልግሎት ስራዎችም ተጠናክረው እንዲቀጥሉ መልእክታቸውን አስተላልፈዋል። የተቸገሩ ዜጎችን ቤት እየሰራችሁ እየሰጣችሁ ነው። ቴንኪው በጣም ነው እናመሰግናችሁ። ደም እየሰጣችሁ ነው። በጣም ነው እናመሰግናችሁ። ሴቶችና ህፃናት እንዳይጠቁ ጥቃት እንዳይደርስባቸው ጎጂ ልማዳዊ ድርጊት ሰለባ እንዳይሆኑ ኃላፊነት ሰጥተናቸዋል። እነዚህ ለእናንተ እህቶች ናቸው። ሴቷ እናት ናት ለእናንተ። ስለዚህ ሴቶችንና ህፃናትን የሚጎዳ የትኛውም ጥቃት ስነ ልቦናቸውን የሚጎዳ ጎጂ ልማዳዊ ድርጊት ላይ አሁንም እናንተ ዘብ መቆም አለባችሁ ማለት ነው። የኮሮና ቫይረስ የሚያስከትለውን ተጽዕኖ ለመቀነስ ከመዘናጋት ይልቅ የጥንቃቄ መልእክቶችን መተግበር ይገባል ሲል የዘገበው የክልሉ መንግስት ኮሙኒኬሽን ጉዳዮች ቢሮ ነው።